ሰላም እንዴት ናችሁ? ክሪፕቶከረንሲ ትሬዲንግን በተመለከተ የተለያዩ ቪዲዮዎችን መሰረታዊ ቪዲዮዎችን ያሳያችሁ ይገኛል። በመጀመሪያ ባይናንስ አከፋፈት አሳያችሁ፣ ከዛ ቀጥሎ ከአውተንቲኬተር አፕ ጋር እንዴት እንደምናገናኛ ያሳያችኋለሁ። ቀጥዬ በP2P ማርኬት በመጠቀም እንዴት እንደምንገዛና USDT ዲፖዚት እንደምናረግ አሳያችኋለሁ። አሁን በማስቀጠል ደግሞ ያለንን USDT እንዴት አድርገን በP2P ማርኬት ሸጠን ገንዘብ እንደምናገኝ አሳያችኋለሁ። አሁን ደግሞ ባይናንስ ላይ ያለንን ቲተር ወይም USDT እንዴት ወደ ብር እንደምንቀይረው ወይም እንደምንሸጥ አሳያችኋለሁ። አሁን ባንክ ላይ አካውንቴ ላይ ያለው ይሄ ነው፣ 7300 ነው። ወደ ባይናንስ ንግባና ላሳያችሁ። አሁን ያለኝ 42 USDT ነው፣ መሸጥ ፈልገው 41 ነው። እዚህ ፈንዲንግ ላይ መሆኑን ቼክ ማድረግ አለብን። ስፖት ላይ ከሆነ ከስፖት ወደ ፈንዲንግ እዚህ ትራንስፈር ቢለውን ትራንስፈር አድርገን ወደዛ ማድረግ አለ። አሁን ግን ፈንዲንግ ላይ ስላለ ባላንሴ ከፈንዲንግ ነው ቀጥታ ወደዛ ምሸጠው ማለት ነው። እና ቀጥታ P2P ከፍታለሁ፣ P2P ከፍታለሁ። ከዛ እዚህ ጋር ETB መሆኑን ቼክ ማድረግ አለብን፣ ብሩን እኛ በብር ስለሆነ የሚሸጠው። ከዛ ምንድን ነው የምንለው ሴል የሚለውን እዚህ ጋር እንመርጣለን፣ ሴል እንላለን። ከዛ በኋላ ከዚህ ውስጥ እኛ ያለንን ባላንስ የሚቀበል እና አካውንት ያለውን እና ሊሚቱን አይተን እንሸጣለን ማለት ነው። እና አሁን ወርታች ስክሮል እናደርጋለን። 41 USDT ወደ 4900 ምናምን ነው የሚሆነው። ከ4900 ጀምሮ የሚሸጥ እናያለን። ሊሚት እዚህ ጋር እናያለን። ከዚህ በታች በላይ ነው እንጂ አይሸጥም፣ አይገዛም ማለት ነው። የሰውዬ ቬንደሮቹ ሊሚታቸውን ማየት አለብን። 5000 ካለ ከ5000 ጀምሮ ነው የሚገዛው። ስለዚህ ከ4000 ጀምሮ ያለን እንፈልጋለን። ስክሮል እያደረግን ወርታች እንደን ይኸው እዚህ ጋር አለ። ከ1000 እስከ 5000 ምናምን ይገዛል። የሚጠቀመው ሴቪ ነው። ስለዚህ ይሄንን ይሄን ይጠቀማለሁ። ከዛ ብር ምለው ሴል ነው ምለው እዚህ ጋር ማለት ነው። ሴል እላለሁ። ከዛ እዚህ ፔመንት ሜትዳችሁን አድ ካላደረጋችሁ አድ ማድረግ አለባችሁ፣ ፔመንት ሜትዳችሁን ማለት ነው። እዚያ አማውንቱን እጽፋለሁ። የሸጠው 41 ነው። አካውንቴን ባይንድ አድርጌያለሁ። ባይንድ ካላደረጋችሁ እዚህ ላይ ገብታችሁ ሰሌክት ፔመንት ሜትድ የሚለውን እሱ ላይ አካውንታችሁን አድ ማድረግ ነው። ስለዚህ ወረዳውን ባይንድ ስላደረግኩ 41ዱን ኦንላይን መሆኑን ቼክ ታደረጋላችሁ። ሴል USDT ነው። ከዛ ቀጥታ እዚህ ሜሴጁን እከፍትና አየዋለሁ ለኦንላይን ስታተሱን። ኦንላይን ነው ያለው። ስለዚህ ቀጥታ ገብቼ ሄሎ ብለዋለሁ። ዛ ፕሊስ ፕሮሲድ እለዋለሁ። ያው ቀጥል ማለት ነው። ኦልሬዲ ትሬዱ ተከፍቷል። እዚህ ጋር ደቂቃውን ማየት አለባችሁ። ፔመንት በ15 ደቂቃ ውስጥ ማለቅ ያለበት ኦልሬዲ 14 ደቂቃ ነው ያለው። በዚህ ውስጥ ካላለቀ ትሬዱን ካንስል ማድረግ ነው ያለባችሁ። እና እስከሚልክ ወደ ባንካችን እስከሚገባ እንጠብቃለን ማለት ነው። ያው ባንኳችን ላይ ያለውን ብር ያው ቼክ እናደርጋለን። 7300 ነው ያለኝ፣ ሌላ 4000 ነው ጨመሩን ቼክ እናደርጋለን ማለት ነው። ከዛ ሻጩ እስከሚልክልን ድረስ እንጠብቃለን። ከዛ ፔይድ ይላል። ልክ እንትኑን ሲለቀልን ብሩ መላኩን ስናረጋግጥ የዛን ጊዜ ቲተሩን እንለቃለን ማለት ነው። ገንዘቡ ወደ አካውንታችን ካልገባ ቲተሩን በጭራሽ መልቀቅ የለብንም ማለት ነው። እና ቲተሩ አካውንታችን ውስጥ እስከሚገባ ድረስ እንጠብቃለን። ብሩ አካውንታችን ውስጥ ካልገባ በስተቀር በጭራሽ አንለቅለትም። ይሄንን ማወቅ አለባችሁ። ብሩ ካልገባ ቲተሩን ሪሊዝ ማድረግ የለብንም እና እስከሚለቅ ድረስ መጠበቅ ነው። አካውንቶችንን መግባት አለመግባትን ሳናረጋግጥ መልቀቅ የለብንም። አሁን ይሄ እንደምታዩት በጣም አዘግይቶ ኦርደሩ ሰዓቱ ካለቀ በኋላ ሪሊዝ ማርክድ አስ ፔመንት ብሎ ከዛ ድጋሜ ማይዲርግ ሚ 5 ሚኒት ምናምን ብሎ እንትን አለ እና እንደዚህ አይነት ነገር ላይ ጥንቃቄ ማድረግ አለባችሁ። አካውንታችሁ ላይ ቼክ ካላደረጋችሁ በስተቀር ቲተር መለቀቅ የለበትም እና ቲተሩ እስከሚለቀቅ ድረስ ብራችሁ እስከ አካውንታችሁ እስከሚገባ ድረስ ቲተር መለቀቅ የለበትም እና ቲተሩን ገንዘብ ሳትቀበሉ መልቀቅ የለባቸውም እና አሁን ይሄ ኦርደሩ ማርክ አስፔድ ብሎ ነበር እና ስለማያውቅ ነው እንደዚህ
በእንደዚህ አይነት ሰዎች እንዳትበሉና ድጋሚ ጠይቆኝ ነው። ስለዚህ አካውንቴ ልከለታለሁ። አካውንቴ ውስጥ ብሩ እስከሚገባ ድረስ እጠብቃለሁ ማለት ነው። ሪፍሬሽ ያረኩኝ ካልገባ በፍጹም በጭራሽ እንዳትለቁት ይታራችሁ። ሪፖርት ማድረግ ነው ያላችሁ አማራጭ ማለት ነው። እና አሁን ያው እንደምታዩት እንግዲህ ሜሴጅ ይገብቷል፣ ብሩ ገብቷል። አሁን ብሩ ስለገባ ትገቡና ምንድን ነው የምታረጉት? እዚህ ላይ payment received